በጋሸና ግምባር የወገን ጥምር ኃይል አርቢት ጋሸናና ሌሎች አካባቢዎችን ካሸባሪው ህዋት ቡድን ነጻ መውጣቱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የወገን ጦር ጋሸናን መቆጣጠሩ ጠላት በወልዲያና ኮምቦልቻ በወረራቸው አካባቢዎች አሉት። በወራይሉ ግምባር ኢንቆፍቱ አቃስታ ወራይሉ ከተሞችን ተቆጣጥሯል። በተጨማሪም መዘዞ ሞላሌ ሸዋሮቢት በሸዋ ግምባር በኩል ነጻ ወጥተዋል። በምስራቅ ግንባር በርካታ አካባቢዎች ከጠላት ነጻ በማድረግ መልሶ የማደራጀት ስራ እንደተጀመረ የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ አስታውቋል። በጋሸና ግንባር ጀግኖቹ የመከላከያ ሰራዊት ያማራ ልዩ ኃይል ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን የአቀትን የዳቦና የጋሸና ከተሞችን ነጻ አውጥቷል። በዚህ ግንባር ጠላት ለበርካታ ወራት የዘረፈውን ሀብት በመጠቀም በወራራ ያዞን ያካባቢን ሲቪል ማህበረሰብ በማስገደድ የገነባውን ባለብዙ እርከን የኮንክሪት ምሽግ በተቀናጀ እቅድ የአመራር ጥበብና ቴክኖሎጂ በመታገዝ በአነስተኛ ሰብአዊና ቁሳዊ መስዋዕትነት በኩር ጠቅላይ ሚኒስትራችን በሚመሩ የቁርጥ ቀን የኢትዮጵያ ልጆች ምሽጉ ተሰብሯል። በዚሁ ግንባር በርካታ የነፍስ ወከፍ የቡድንና ከባድ መሳሪያዎች በወገን ጦር ተማርኳል። የኢትዮጵያ ህዝብ በሁሉም መስክ ተባብሮ ሲነሳ ውጤቱ ድል ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በግንባር በዲፕሎማሲ በኢኮኖሚ በኮሙኒኬሽን በስንቅ ዝግጅት ዘማች በመንከባከብ ጸጥታ በማስከበር ተፈናቃዮችን በመደገፍ በሁሉም ግንባሮች ለዘመታችሁ ሁሉ እንኳን ደስ ያላችሁ በማለት በማህበራዊ ትስስር ገጻቸው አስፍረዋል። በህወሓት ጀርባ ሆነው የሚፈነጩብንን ምራባውያን አደብ ማስገዛት የምንችለው ከስራችን የሚገኛውን አሸባሪ ቡድን ከምንጩ በማድረቅ ነው ሲሉ የትግራይ ዲሞክራሲ ፓርቲ የፖለቲካ ክፍል ኃላፊ አቶ ሃጎስ ግዳይ ለኢሳት ገለጹ። ይህ ርህራህ ያለው ቡድን ትግራይን ወጣት አልባ ለማድረግ ምንም የማያውቁ ታዳጊዎችን እየማገደ ነው ያሉት አቶ ሃጎስ ዛሬም እንደሁል ጊዜው ካለ አላማ የሚዋደቀውን የትግራይ ህዝብ ለመታደግ ያለመ ጥሪ በጠቅላይ ሚኒስትሩ መደረጉ ለትግራይ ህዝብ የተሰጠውን ትልቅ ቦታና አክብሮት ከማሳየት ባለፈ ከአስተዋይና ትክክለኛ መሪ የሚጠበቅ ነው ብለዋል። በመሆኑም ወጣቱም ሆነ ካላላማ የሚዋደቀው የትግራይ ህዝብ የተሰጠውን እድል ተጠቅሞ አንድ ኢትዮጵያችንን በጋራ እናድን ሲሉ ጥሪ አቀረበዋል። ጠቅላይ ሚኒስትር አብይ አህመድ አሸባሪውን ቡድን ለመዋጋት ወደ ግንባር መዝመታቸው አገር ከስልጣን በላይ መሆኑን የሚያረጋግጥ ነው ሲል እውቁ የቱኒዚያ ጋዜጠኛ ተናገረ። ጋዜጠኛው የጠቅላይ ሚኒስትሩ ወደ ግንባር መዝመት አገራቸውን ምን ያክል እንደሚወዱ የሚያሳይና አገር ከስልጣን በላይ ስልጣን ደግሞ ከአገር በታች መሆኑን ለመላው ዓለም ህዝብ ያስተዋወቀ ነው ብሏል። በዘገባው የጠቅላይ ሚኒስትሩን ወደ ግንባር መዝመት በሌሎች ሀገራት ያልተለመደ ቢሆንም በኢትዮጵያውያን ዘንድ ግን የተለመደ የጀግንነት ታሪክ መሆኑን አንስቷል። አያይዞም የትኛውም የአረብ ፓርላማ አባል ወይም የመንግስት ባለስልጣን ነው ስልጣኑን ጥሎ ለሀገሩ ሊዋጋ ጫካ የወረደው ሲልም ይጠይቃል። ከዚህ ጋር ተያይዞም በአንዳንድ ሀገራት መሪዎች ስልጣናቸውን ለማስጠበቅ የሄዱበትን መንገድ በማንሳት የጠቅላይ ሚኒስትሩ ግንባር መዝመት በአድንቆት ተመልክቶታል። የምዕራባውያን ተላላኪ ስርዓት ሀገሬ ላይ ከሚሰፍን እዋጋለሁ በማለት ለማንም የማይላላኩ መሪ መሆናቸውን አሳይተዋልም ነው ያለው ጋዜጠኛው። አሜሪካ በኢትዮጵያ ላይ የምታደርገውን ያልተገባ ጫናና ጣልቃ ገብነት የሚቃወም ሰልፍ በሚኒሶታ ግዛት ተካሄደ። በሰልፉ ላይ በሚኒሶታ ግዛት የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ተሳታፊ ሆነዋል። ሰልፉ የተዘጋጀው የአሜሪካ ፕሬዝዳንት ጆ ባይደን ዛሬ በሚኒሶታ ግዛት ዳኮታ ካውንቲ ቴክኒካል ኮሌጅ የሚያደርጉትን የሥራ ጉብኝት ተከትሎ ነው ተብሏል። ሰልፈኞቹ ፕሬዝዳንት ጆ ባይደን ይገኙበታል ተብሎ በሚጠበቀው ቴክኒካል ኮሌጅ በማቅናት ተቃውሟቸውን አሰምተዋል። በዚህም የባይደን አስተዳደር በኢትዮጵያ ላይ የሚከተለውን የተሳሳተ ፖሊሲና አድሏዊ አቋም እንደማይቀበሉና ካሄዱ እንዲስተካከል መልእክት ማስተላለፋቸውን ኢዜአ ዘግቧል። በሚኒሶታ ግዛት እየተካሄደ ያለው ሰላማዊ ሰልፍ የበቃ ወይም ኖ ሞር ዘመቻ አንድ አካል ነው። በተያዘ አፍሪካዊቷ ኒጀር የኖ ሞር ንቅናቄን ተቀላቅላለች።
ከምስራቃዊው የአፍሪካ ክፍል ኢትዮጵያና ኤርትራ ከምራባዊው ክፍል ደግሞ ማሊ ቡርኪና ፋሶና ኒጀር ለምራባውያን የጃዙር ቅኝ ግዛት በቃ በማለት ድምጻቸውን አሰምተዋል። የቀድሞ ቅኝ ገዣቸው ፈረንሳይ በውስጥ ጉዳያቸው የምታደርገውን የጃዙር ቅኝ አገዛዝና ኢኮኖሚያዊ ብዝበዛ በመቃወም እስካሁን 3 የምራብ አፍሪካ ሀገራት ዜጎች ለተቃውሞ ወደ ጎዳናዎች ወጥተዋል። የጎንደር ዩኒቨርሲቲ ለዶክተር ሌኒ ዘውዴ ገብረመድን ሰጥቶት የነበረውን የክብር ዶክትሬት ዲግሪ እንዲሰረዝ መወሰኑን አስታወቀ። ዶክተር ሌኒ ሰሞኑን ያለም አቀፍ ሰላምና ልማት ማዕከል ተብሎ ይጠራ በነበረው ድርጅት አማካኝነት በድብቅ በተዘጋጀ የበይነመረብ ስብሰባ ላይ ሙያዊነትን ያልጠበቀ አድሏዊ የአንድን ቡድን ፍላጎት ብቻ ያንጸባረቀ እንዲሁም የዩኒቨርሲቲያችንን ዋና ዋና ሴቶች የሚጻረር ሐሳብ በማራመዳቸው ዩኒቨርሲቲው ለዶክተር ሌኒ ዘውዴ የሰጣውን የክብር ዶክትሬት ዲግሪ በድጋሚ ሊያጤንና ሲመረምር እንደቆየም አስታውቋል። በዚህም የጎንደር ዩኒቨርሲቲ ሴኔት ባካይደው አስቸኳይ ጉባኤ ለዶክተር ሌኒ ዘውዴ ገብረመድን ሰጥቶት የነበረውን የክብር ዶክትሬት ዲግሪ እንዲሰረዝ መወሰኑን አሳውቋል። የጎንደር ዩኒቨርሲቲ ሴኔት ሰኔ 29 ቀን 2005 ዓ.ም ተመረጠ ለዶክተር ሌኒ ዘውዴ ገብረመድን የኢትዮጵያ ምርት ገበያን በማቋቋምና በመምራት ላበረከቱት አስተዋጽኦ የክብር ዶክትሬት ዲግሪ የሰጣቸው መሆኑን አስታውሷል። የዩኒቨርሲቲው ሴኔት በወቅቱ የክብር ዶክትሬቱን የሰጣቸው የህብረተሰባችንን አኗኗርና የሀገራችንን የውጭ ንግድ ስርዓት እንዲሻሻል ባበረከቱት መልካም አስተዋጽኦና ለወደፊቱም በተሰጣቸው የክብር ዶክትሬት ልክ ሀገራቸውን ያላድሎና በእኩልነት እንዲያገለግሉ በሚል እንደነበረም ተጠቁሟል። የተከዜ የውሃ ኃይል ማመንጫ ግድብ በመንግስት ተመቷል በሚል በሽብርተኛው የህወሓት ቡድንና በአቀንቃኞቹ የሚናፈሰው ወሬ ሐሰት መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ከዚህ ቀደም ግድቡ ተመቷል በሚል በጥፋት ቡድኑ ተመሳሳይ የሐሰት ፕሮፓጋንዳ ተሰራጭቶ እንደነበረም ይታወሳል። በመንግስት የተመታው የተከዜ ግድብ ሳይሆን ተከዜን ተሻክሮ ወረራ የፈጸመው የሽብር ቡድኑ ላይ መሆኑን ተጠቁሟል። የኃይል ማመንጫ ጣቢያው ሙያተኛ ባለሆኑ ሰዎች ከታለመለት ዓላማ ውጪ እንዲሰራ ከተደረገ ከፍተኛ መጠን ያለው ጉዳት ሊደርስበት እንደሚችልም ይታመናል። በመሆኑም የሽብር ቡድኑ ህዝቡን ለማሸበርና ዓለም አቀፍ ትኩረት ለመሳብ ውሃውን ሊለቅ ስለሚችል በግድቡ የታችኛው ተፋሰስ አካባቢ በተለይም በጣንቋ፣ በርገሌ፣ በጠለምት፣ በቃፍታ፣ ሁመራ፣ በጠገዴ፣ በአበርገሌና በወልቃይት አካባቢዎች የሚኖሩ የህብረተሰብ ክፍሎች ተገቢውን ጥንቃቄ እንዲያደርጉም ተቋሙ አሳስቧል። የተከዜ የውሃ ኃይል ማመንጫ ጣቢያ ሙሉ በሙሉ በሽብርተኛው ቡድን በቁጥጥር ስር ከመዋሉ በፊት በከፍተኛ የውጭ ምንዛሬ መለዋወጫ ተሞልቶለትና ከ200 በርሚል በላይ የተርባይን ዘይት አቅርቦት ቀርቦለት በጥሩ ሁኔታ አገልግሎት በመስጠት ላይ ነበር ሲል የኢትዮጵያ ኤሌክትሪክ ኃይል ገልጿል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በወቅታዊና በሁለትዮሽ ጉዳዮች ከቻይና ውጭ ጉዳይ ሚኒስትር ዋንግ ዩ ጋር ተወያይተዋል። ምክትል ጠቅላይ ሚኒስትሩ በኢትዮጵያ የተፈጠረውን ጦርነት አስመልክቶ ችግሩን ለመፍታት መንግስት እየሄደበት ያለውን መንገድ ለቻይና ውጭ ጉዳይ ሚኒስትር አስረድተዋል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዩ በበኩላቸው በኢትዮጵያ ያለው ወቅታዊ ሁኔታ የኢትዮጵያን የውስጥ ጉዳይ መሆኑን ቻይና ታምናለች ያሉ ሲሆን ይህንንም ያለምንም ጣልቃ ገብነት በራሷ የመፍታት አቅም አላት ብለዋል። በኢትዮጵያ በሚኖራቸው ቆይታም ያለውን እውነታ እንደሚመለከቱት ተናግረዋል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዩ ዛሬ ማለዳ ኢትዮጵያ ገብተዋል። ሩሲያ በኢትዮጵያ የውስጥ ጉዳይ የሚሞከር ጣልቃ ገብነትን አስጠነቀቀች። ሩሲያ ከመጀመሪያውም በኢትዮጵያ የውስጥ ጉዳይ የምዕራባውያን ጣልቃ ገብነት እንዳይኖር አስጠንቅቄያለሁ ብላለች። በተባበሩት መንግስታት የሩሲያ ፌዴሬሽን ተልዕኮ ተቀዳሚ ምክትል ተጠሪ ዲሜትሪ ፓልሴንኬ ከጅምሩ ምዕራባውያን ወዳጆቻችን በኢትዮጵያ የውስጥ ጉዳይ ጣልቃ እንዳይገቡና ግልጽነት በጎደለው አካሄድ ምንም አይነት ድርጊትን እንዳይፈጽሙ አስጠንቅቀናል ብለዋል። የኢትዮጵያ መንግስት በጦርነቱ ውስጥ የውጭ ኃያላን ሀገራት ቀጥተኛ ተሳትፎ አለ ማለቱን በማስተዋስ የጉዳይ ለኢትዮጵያውያን እጅግ ስስብልት መሆኑን ሩሲያ ታሰምርበታለች፣ የትኛውም አሰላለፍ ግልጽ መሆን አለበት ሲሉም በእጅ አዙርና በድብቅ ዓላማን ለማስፈጸም መሞከርን ኮንነዋል።